3 ላይ ከቁጥር 7 እስከ 19 ላይ ነው የሚናገረው። እኔ ግን እስከ 14 ድረስ ያለውን እናገራለሁ። ጌታ ኢየሱስ ይባርክ። ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምጹን ብትሰሙ አባቶቻችሁ እኔ የፈተኑበት የመረመሩበትም 40 ዓመት እስራኤል ያዩበት በምድረ በዳ በፈተና ቀን በማስመረር እንደ ሆነ ልባችሁን እልከኛ አታርጉ። ስለዚህ ያን ትውልድ ተቆጥቼ ዘወትር በልባቸው ይስታል መንገዴን ግን አላወቁ እንዲሁ ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ። ወንድሞች ሆይ ምናልባት ያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከናንተ በአንዳችሁ እንዳይኖር ተጠንቀቁ። ነገር ግን ከናንተ ማንንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችንን እስከ መጨረሻ አጽንተን ብንጠብቅ የክርስቶስ ተካፋዮች እንሆናለን። ጌታ ኢየሱስ የተባረከ ይሁን። ክብር ለኢየሱስ ይሁን። እንደሰማነው ይሄ ቃል የእግዚአብሔር ቃል እንዳደመጥ ነው። ትልቁ ነገር እንድንሰማ እንግዲህ በዚህኛው ዛሬ ሐሳብ ስንካፈል ስለጌታ አራት ውድን አውርተናል ደግሞ እናወራለን አይቀርም። ነገር ግን ዛሬ ደግሞ በዚህ መልኩ እግዚአብሔር ከፈለገን እንድንሰማ ጌታ ይርዳል። አሜን ነው። እዚህ ዕብራውያን ጻፊ በዚህ ከቁጥር 7 እስከ 19 ላይ የሚናገረው ነገር አለና የሚናገረው ነገር ጠጋጠጋ ያለን በኋላ ምናየው ነገር ይሆናል። ነገር ግን ትልቁ ሐሳብ ዛሬ ድምጹን ብትሰሙት የሚለው አሜን አሜን ነው። ዛሬ እንደሰማነው አሁን ያነበብን እንዳለነው ዛሬ ድምጹን ብትሰሙት ለእናንተ መልካም ነው። እስኪ በደንብ አሜን። ዛሬ ድምጹን እኛ ብናደምጥ ብንሰማ ለኔ መልካም ነው ለእናንተ መልካም አሜን ነው። በጣም ተደጋግሞ ያለ ሐሳብ ምንድነው? ይሄኛው ሐሳብ እንድናስተውል ዋናው ሐሳብ እና ይሄኛው ክፍል ሲናገር እንዳነበብነው ወይም ደግሞ እንደሰማነው ሐሳብ የምናመልከው አምላክ አምላካችን እግዚአብሔር እንድናደምጠው በደንብ እንድንሰማው ይፈልጋል። የምናመልከው አምላክ የምናወድሰው የምናገነው የምናደንቀው አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ አንተ አምላኬ ነህ፣ አንተማ ብለን በደንብ በመንፈስ እንደምንሰክረው እንደምንናገረው ደግሞም አንዳንድ ጊዜ አንተ ብለን እንደዛ ብለን የምንለው አምላካችን እግዚአብሔር እንድንሰማው ይፈልጋል። አሜን ነው። ጌታ ኢየሱስ ስሙ ይባረክ እና እንድንሰማው ስለሚፈልግ ይሄ አምላክ አምላካችን ነው፣ ይሄ አምላክ ጌታችን ነው፣ ጥርጥርና ስጋት የለንም። ነገር ግን ሁል ጊዜ እንሰማዋለን ወይ? በደንብ አስተውላችሁ ስሙ። ሁል ጊዜ እናደምጣዋለን ወይ? ሁል ጊዜ የሱን ሐሳብ ለመስማት መንፈሳችን ዝግጁ ነው? እና በዚህ ክፍል ላይ ባነበብነው ክፍል ላይ ይሄኛው ሐሳብ የመጀመሪያ አይደለም። ወደ ኋላ ባለው ክፍል ላይ በደንብ ይናገራል። ይሄኛው ደግሞ እዚህ በምዕራፍ 3 ከቁጥር 7 እስከ 19 ላይ በተለይ ደግሞ እስከ 15 ድረስ የሚናገረው ነገር ማስጠንቀቂያ ነው። ሁለተኛ ማስጠንቀቂያ ነው ለዕብራውያን ክፍል የተጻፈው ጻፊ የጻፈበትና ከተናገራቸው ከአምስቱ ማስጠንቀቂያዎች ሁለተኛው ማስጠንቀቂያ ነው። ምን ብሎ ዛሬ ድምጹን ብትሰሙት ምን ይላል? ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምጹን ብትሰሙት ብሎ ተናገረ። የተናገረው ተራ ሰው አይደለም። የተናገረው ኖርማል እንዲብለን ምን እናደርገው አይደለም።
راسو يكزيابير منفس نو يتناكر آمين نو إيه يكزيابير زارم يناكر آمين كبر الله يسوسيو من البعض عند يدي ناكر بميلو حساب أسبان كونة بدلي كتر عندلي مراف عندلي نزيب الله يناكر كلن وراش بادر رقاو درقوم علاماتن بفتر بات بلجو بزي زمن بمجرشا لن يتناكر جيتا يسوس سمي بار اسكي آمين انبال سلزي زي آمين زاري من يعني يناكر آمين اسكي انبال اسكي لن يناكر انبال ايه دمت لنزي سوي سيناكر ويبنمو بزي كفل اندزي بلو سيناكر زاري نيالو نقالان نقنا ناوكر زاري قل عند سمعنا قدمهم يتنقرن زيابير يادرقون زيابير يسرعون سرع يسمعن سندنت بحالة بيتوچو من يأكل زيابير النسوغا قومو عند رداتشو عند قزاتشو زيابير كالنسوغا را اندال يا يوبت يا استوالوبت لنسو يميقرم منقدالو يتقلت أبت زارم زيابير دمولين يا يقلت اسكي بادن بامي لك عند زاوستونا لنزي سواج زيابير عند نجر بلوان زاري دمتون بتسموت آمين نعم رقبات شوار لنصو زاري دمتون بتسمال أنت ملكام بل كبر لي يسوس ايه كفل كمزمور داويت زتنا مست لي ككتر عمست مورس كأسران درس يالو حسابوس يالو حسابو وانو قال الزاوس قال لي انيو انجن كوت عدر قوت بدن بيتنا قربت حساب لمن دنو لنيا لا تمرتاكين لو اكزيابير زاريم ينقر كبر لي يسوسيو لذي اسرائيل اويان يهونوتن عطهون زاري دمسون بتسمو اسرائيل اويان يهونوتن عطهون اسرائيل اويان يغت اماتشو ودكت هال يغت اماتشو مكر هال يغت اماتشو فتن هال يغت اماتشو تقدارو تال ايهنن እግዚአብሔር የሚባለውን አምላክ ድምጹን ብትሰሙት እንደነሱ አትሆኑ አይገጥማችሁ አትወድቁ አታግሮመርሙ አትማረሩ ምን ነው ወደ ኋላ እንመለስ ምናምን ብላችሁ የቀድሞውን የባርነትን የወጣችሁበትን ታሪክ አትናፍቁ ዛሬ ድምጹን ብትሰሙት አሜን ነው ድምጹን እስኪ ሰማሉ በሉ አሜን ነው ክብር ለኢየሱስ نعم نزي سويت ميغرم نغر الله بل عمي ميغرم نغر الله يغت اماتشو نغر قوزي قطر كسبات كسمنت جمرو بدهم بي نغر كن دردم لباتشون اندسي عدرقو اللي كان يهونو يالا ينغرنا زارم نينا نانتدمو كيتان يمننا ملك زابرن يمن كتل አማኞች ይሁንን እርሱ ወደሚሰጠው ረፍት ለነሱ ወደ ከነአን ሊያስገባቸው 40 አመት እየመራ ወደ ሲና በረሃ ያደረሳቸው እኛ ጋር ደግሞ ከነአን አይደለም ወደ ተዘጋጀልን ወደ አዲስቱ ኢየሩሳሌም ነው መንገበው አሜን እስኪ በደንብ አሜን ወደዛ እግዚአብሔር ወደ አዘጋጀው መዳናችን እውነት ወደ ተረጋገጠበት በተስፋ ወደ ምን ተጠብቀው ለመግባት እንድንችል تلقوا من هنا زيابير مسمات لنيا ملكا آمين نو متازة زندن چلقيتا يردان كبر لأي يسوسيو بكياتون يمنفس قدوسن دنت مسمات يمنفس قدوسن حساب متازة اللبن چلا مالت يلبن زيابير يناقران مچه هولي كزي باندن بليلام سيناقر زيابير مسمات اللبن سيناقر زيابير مادمت اللبن የግዴታ በትንቢቱን ብቻ አንደው ቀልበን ይብለን በቃ አይደለም እግዚአብሔር በሚገባን በኩል ነፍሳችን ይናገራል እስኪ አሜን ሲናገር ግን እንሰማዋለን ወይ ድምጽ አለው ይናገራል ውስጣችን በደንብ ሊሰማው የሚችል እግዚአብሔር የሚናገረው ድምጽ አለ አሜን ነው እስኪ በደንብ አሜን ይሄንን ድምጽ እንድንሰማው ማ እኛ አማኞች ሆነን እግዚአብሔር ወዳዘጋጀልን መግባት እንድንችል በትክክል ህይወታችን ቀጣይነት ኖሮት በቀኑ የመጨረሻ ወደ ተዘጋጀልን መግባት እንድንችል ባለምንም ድካም ያለምንም ስጋት ያለምንም ጥርጥር
اندن جبا ودمي اشتغل نجر لي اندن درس زارة يكزابر اندن سما جيتا يرد اسكي بدن بامي امين نو ارسو ودمي ست او رفت ارسو ودمي ست او دهنت مقبات اندن اچن زي كفل لي من ناقرو يكزابر منفسو زي كفل لي من ناقرو راسو سيابهر كبر لي يسوسو كن من الان زارة دمتون سموت هدمت ان انت لتجبو ودمتشلو بات مرافلي يمياس قباتشو راسو زيابر يتناقرارشو اندال اندن تاستو لياس فلقا امين جيتا يسوس يتباركه لذي منفس قدوس يميلون اندن سما زيابر لباتشن يكفتو منفس عجلن يانك تولو بنتن پروغرام مريو تولو بتشكول زماريو تولو بالك اه انت بروتولو بكاي بلن روطن يدلي كسات بوالا ميغت من اناوكو فلو نقر يسمانو يالو يالك يتقبادد اندهونه نو من سمو كزي وحالا يالو ينجر اللم راسو يكزيابير نو امين نو اسكي بدن بامين بمچكولو ستايد اللم مچكول كاللبن بكزيابير منقست لي لنسرا يالو نقر لندن چكول جيتا يردان اسكي بدن بامين مسرسب كاللبن እግዚአብሔር ለኛ ያዘጋጀው ነገር ማግኘት እንድንችል ከመጥተኛ ችላ ከማለት ዝም ከማለት እንድንፈጥን ጌታ ይርዳ። እስኪ በደንብ አሜን። እግዚአብሔር ሲናገራቸው እነዚህ ሰዎች ሰምተው ነበር። ከእግዚአብሔር ጋር የሚገርም ቃል ኪዳን አድርገው ነበር። በጣም የሚገራርም ነገር በህይወታቸው አድርጓል። ግን የሆነ ቦታ ጋር ሲደርሱ የመስሚያት አብያቸው ቀየሩት። ሚያ ዛሬ በእግዚአብሔር ላይ እንዳልተጣበቀ ጌታ ይርዳ። አሜን ነው። ለአንዳንዶቻችን እግዚአብሔር አባት ነው። ለአንዳንዶቻችን እግዚአብሔር ወዳጅ ነው። ለአንዳንዶቻችን እግዚአብሔር ከማንም ከምን በላይ ነው ብለን እንናገራለን። እሱ እግዚአብሔር ዛሬም ሕያው ነው። አሜን። እስኪ በደንብ አሜን። ስለዚህ የእግዚአብሔር መንፈስ ሲናገር በዚህ በሕያው ቃሉ ሲናገር በምንሰማው ነገር ውስጥ ስንሰማው ችላ እንዳንል ጌታ ይርዳ። እስኪ አሜን እንበል። ችላ እንዳንል ለምን ተራስዎ አይደለም የሚናገረን? ይሁን አንድ ፕሮቶኮሉ የተጠበቀ ሰው አይደለም የሚናገረን? የሚናገረው ዓለማትን ሁሉ የፈጠረው ራሱ እግዚአብሔር ነው። አሜንና እሱን ከመስማት ወዴትም መሄድ አንችልም። እሱን ካለ መስማት እንዴ ነው ብለን ወደ ኋላ መመለስ አንችልም። ሁሌ ይናገር። አሜንና ድምጹ መስማት ግድ አለብን። እንኳን አሁን ያደለም ኤደን ገነትን በመጣ ጊዜ እግዚአብሔር ድምጹን ያሰማ ነበር፣ ይጣራ ነበር። በዚህ ነኝ ያለው ጥያለ ይናገር ነበር። ክብር ለኢየሱስ ይሁን። አሜን። እዚህ ድምጹን ብትሰሙት በሚቀጥለው ቀን ለመዘጋጀት እንድንችል የተግባር ሰዎች እንድንሆን የተግባር ሰዎች እንድንሆን እግዚአብሔር ዛሬም በእኛም ውስጥ ነው። ብቻ ባለንበት ውስጥ ቦታ ከፍቶል ሊሆን ይችላል፣ ተመችቶል ሊሆን ይችላል፣ አዝለል ሊሆን ይችላል፣ በተለያየ ነገር ውስጥ ሊሆን ይችላል። መቼም ሁላችን አንድ አይነት መስመር ውስጥ አይደለም። አንድ አምላክ ነው የምናመልከው። ነገር ግን የተለያየ መስመር ውስጥ ነው ያለነው፣ የተለያየ ጥያቄ ውስጥ ነው ያለነው። በዛ ውስጥ ሆነን ግን እግዚአብሔርን እንድንሰማ ጌታ ይርዳ። እስኪ አሜን። እግዚአብሔርን ተረጋግተን እንድንሰማው ጌታ ይርዳ። የትም ውስጥ ነው ባላችሁበት ቦታ መቼ አሁን ምን እንስማ? የእግዚአብሔርን ድምጽ እንስማ። አሜንና ከእግዚአብሔር ከበላችሁ፣ ከእግዚአብሔር ከጠጣችሁ፣ ከእግዚአብሔር ከተጎበኛችሁ፣ ከእግዚአብሔር የተደረገውን የዘላለምን ህይወት ወራሽ ሆናችሁ የክርስቶስ ተካፋይ መሆናችሁ ካረጋገጣችሁ እኔና እናንተ ተረጋግተን ድምጹን እንድንሰማ ጌታ ይርዳን። አሜንና አንድ መዝሙር ሰጣችሁ ከሆነ የእግዚአብሔር ወርቁ ይመስለኛል። ጊዜ የለም ሆይ ወንድም ጊዜ የለም ሆይ ቃሉን ስለመስማት ወርዶም ለመታዘዝ ጊዜ የለም ሆይ ይጥሩ መዝሙር የዛን ጊዜ የሆነ ያለውበት ቤት ሲሰማ ከባድ ስደት ውስጥ ነኝ ግን ደከምንስ
ይሄኛው ለኔና ለናንተ ያስፈልጋል። አሁን ያላችሁበት መስመር ላይ ሆናችሁ እነዚህ ሰዎች ለኔና እናንተ በተለያየ መስመር ላይ እግዚአብሔርን እየተከተልን ያለንበት ሌቭል ላይ እየሄዱ ነው ያሉት። ግን ድምጹን ከመስማት እንቢ አሉ። የድምጹን መስሚያቸውን ጣቢያቸውን ቀየሩት። እንደዛ እንዳን ሆነ። ጌታ ኢየሱስ ይርዳል። እስኪ በደንብ አሜን። ለምን ካላችሁ መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 10 ላይ የሚነግረን ነገር አለ። ዮሐንስ ወንጌል ምዕራፍ 10 ላይ ለምንድን ነው ድምጹን የምንሰማው ብለን ዛሬ ድምጽ ይላል ምንድነው እንዳትሉ አንድ ነገር ላሳያችሁ ወዳለሁ። የዮሐንስ ወንጌል ምዕራፍ 10 ቁጥር 3 እስከ 5 ስታነቡት እንደዚህ ብሎ ይነግረናል። ዮሐንስ ወንጌል ምዕራፍ 10 ቁጥር 3 እስከ 5 ለነሱ በረኛው ይከፍታል፣ በጎቹ ድምፁን ይሰሙታል፣ የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል፣ በጎቹ ድምፁን ያውቃሉና ይሰሙታል። ከሌላው ግን ይሸሻሉ አይከተሉትም፣ የሌሎችን ድምፅ አያቆምና ይላል። ጌታ ኢየሱስ ስሙ ይባላል። አሜን። ምን ድምፁን ይሰማሉ ያውቃሉ? ምን ስለሆኑ? በጎቹ ስለሆኑ። የማንን ድምፅ? የእረኛቸውን ድምፅ ይሰማሉ። አሜንና ምን ስለሆነ? እረኛቸው ስለሆነ። መልካምን ነገር ሁሉ የሚያዘጋጅ መልካም እረኛቸው ስለሆነ በጎቹ የእሱን ድምፅ ይሰማሉ። ምን አይነት ድምፅ? የራሱን ድምፅ። እሱ ሊሰሙት በሚችልበት መልኩ ሁሉንም በየስማቸው ይጣራል፣ ይከተሉታል፣ በፊታቸውም ይሄዳል። ከሌላ ድምፅ ግን ይሸሻሉ፣ ይርቃሉ። እነዚህ ሰዎች አልራቁም። ትዕቢት ያዛቸው፣ ድንዳኔ ያዛቸው፣ አለመስማት ያዛቸው፣ በቃ ምናምን ብለው ወደኋላ መመለስ ናፍቆት ምናምን ገብቶባቸው ደንድነው እምቢ ብለው ሌላ ነገር ጋር መሄድ ጀመሩ። እዚህ ክፍል ላይ ግን ሲናገር ከሌላ ነገር ይሸሻሉ፣ የእሱን ድምፅ ግን ይሰማሉ ይለናል። ጌታን የምንሰማ ጌታ ይርዳን። አሜን ነው። ምን ስለሆነ? በጎቹ ስለሆነ። ማነው ዛሬ የሚሰማ? ዛሬ ድምፁን ብትሰሙት ምንድን ነው ለእኔና ለእናንተ መልካም። አሜን። ሁሉም ነገር ያልቃል፣ ሁሉም ነገር ይጠቀልላል፣ ሁሉም ነገር አንድ ቀን ይቆማል። እዛን ሰዓት ማፊት እንደምንቆም ማወቅ አለብን። ያካበትነው ነገር አይከተልንም፣ የለፋንበት ነገር አይከተልንም፣ የናፈቅነው እንደዚህ ብሎ በቃ ከመንግስቱ ከቤተ መቅደሱ ያኮበለን ነገር አይከተልንም። የሚከተለን ግን ትክክል ያኔ ሲናገረን የነበረ እግዚአብሔር በፊቱ እንቆማለን። እንዳልሸሽ ጌታ ይርዳል። እስኪ በደንብ አሜን አሜን ነው። ና ትልቁ ነገር እርሱን መስማት ከቻልን፣ እርሱን ማድመጥ ከቻልን ትልቁ ነገር እናመልከዋለን። አሜን ነው። እናመልከዋለን። እስኪ አመልከዋለሁ በሉ። እስኪ አመልከዋለሁ በሉ። አንዳንድ ጊዜ እኮ አምልኳችንን ቼክ የሚያደርግ ራሱ እግዚአብሔር በጉባኤያችሁ ሲንቀሳቀሳል ማን በመንፈስ እንደሚያመልከው ቼክ ያደርገናል። ኪቦርዱ ስለ ጮኸ አይደለም፣ ስለ ጮኸንም አይደለም። እግዚአብሔርን በትክክል የምንሰማው ከሆነ ተመላኪው እግዚአብሔር በመካከላችን ይንቀሳቀሳል። አሜን ነው ወይ? እሱ የሚገርም አምላክ ነው። ድምፁን ከሰማነው እናመልከዋለን። አሜን። ጌታ ኢየሱስ ስሙ ይባላል። እሱን ከሰማን ወደ ጸጋው ዙፋን ያለ ፍርሃት ያለ ስጋት እንጠጋለን። ከሌላው ነገር ግን እንሸሻለን። አሜን ነው። እስኪ ድምፁን እሰማለሁ በሉ። ድምፁን እሰማለሁ። ካለመስማታችን የተነሳ ቀበዝባዞች ሆነናል፣ ተስፋ ቆራጮች ሆነናል፣ በፍርሃት የተዋጥን ሆነናል፣ በስጋት የተዋጥን ሆነናል። ዛሬ ማን እንደሚመጣ እንኳን በውል አይገባንም። ክፉ ነገር እንደሚነጠን ብቻ እናስተውላለን። እግዚአብሔርን የሚሰማ ሰው ያርፋል። እግዚአብሔርን የሚሰማ ሰው ከስጋት ያመልጣል። እግዚአብሔርን የሚሰማ ሰው መጣ ብሎ ከሚጮህበት ነገር ያመልጣል።
اسكي عمل تعلو بل كم ياس دينا قد آتو نگر تعمل تعلات كم ياس فر آتو نگر تعمل تعلات كودو حالا كم يقوة تتاتو نگر كسم ماتو اكزيابير ياس مل تع آمين جيتا يسوس يتبارك كبر لي يسوس يو ودت اقاو زفان يحل فرات انكارو علي من السماو قوان يما يسماتو لبت عم كبارنا بكزيابير من قسط لي عده جميل اكزيابير لمي سراو اكزيابير لمي ادرقو نجد تلك انتفاق اكزيابير شرب اكزيابير مهاري اكزيابير تاقاش لهونه اندو بقى يتقبل المسلم اندان كوبلل اندان فرتت اندان زل اكزيابير اندي سمان با يسوس سم لبونا وچاچن يكفتو اسكي بدن بامي بس يكفل لي كسبات اسكاس راس ايدي وانا واسابي من اقرار اسون بتسموت بتادبتو زاري عند النزي إسرائيل أروج أتبون آمين أتبون دندانا كمون على مسمات كمون على متازز بتلاقي أي نجار زيابير لزيابير يمن نسوب مس عندنا هون نبي نجار آمين عندنا نسو أتبونو كتا يسوع سمو يبارك كبر الله يسوع سمو آمين دمسون بتسمو من دنو لباتشو أتادندو آمين اسكي آمين نمبر دمتون سماو بنت هذا قبات جوال يا جوال سماو بنت آمين نو كبر الله يسوس يو جيتا يسوس يتبارك يو آمين نو نزي دمتون بتسمو لباتشون أتادندو يمي سماسو آدن الدنم يالك سال لكزيابير ملاشو በጣም ሆዱ ይባባል ይታዘዛል እግዚአብሔር በመፍራት ክልል ውስጥ ይገባል ይሄ ማለት ሳትሰማው ቁማር እንዳይጫወትብ ነው ጠላት የሚፈልገው እ ተያዛችሁ እንደዚህ ይበሉ ነው አረጉት ለዚህ በዚህ ክፍል ላይ የሚነግራቸው ነገር እነዚህ ሰዎች አልተረጋጉም አላረፉም እግዚአብሔርን እየሰሙት ነው እግዚአብሔር እየመራቸው ነው እግዚአብሔር እያስተካከላቸው ነው እግዚአብሔር ዛግምጽ መጥቶ ጮኸው ነበር ባንድ ወቅት ላይ ጮኸታቸውን ሰማ አላየን ብለው ነበር እግዚአብሔር አያቸው የሚያወጣን ሰው ፈልገናል አሉ እግዚአብሔር መጥቶ አወጣቸው ጌታ ስሙ ይባረክ አሜንና ይሄ እግዚአብሔር ይሄን ሁሉ ያደረገላቸው ይሄን ሁሉ እየሰራላቸው አልሰሙትም አልታዘዙትም አላደመጡትም እልከኛ ሆኑ ታምራቱን አይተዋል ቸርነቱን አይተዋል መልካምነቱን አይተዋል ከሚያስፈራ ከሚያስደነግጥ ነገር ሁሉ ያወጣቸው ነበር ክብር ለኢየሱስ ይሁን እስኪ በደንብ አሜን መጽሐፍ ቅዱሳችን ሲናገር እንደሚያ ኢሳይያስ ምዕራፍ 30 ቁጥር 15 ላይ የሚለው ነገር አለ እግዚአብሔር እንዲላልና በመመለስና በማረፍ ትድናላችሁ በጸጥታና በመታመን ኃይል ይሆንላችኋል እናንተም ግን እንቢ አላችሁ ታርፋላችሁ በጸጥታ ውስጥ ሁኑ እሱን በማመን ውስጥ ሁኑ ኃይል ይሆንላችኋል ሲላቸው እርሱን ለማመን እሱን ለመስማት እንቢ አላችሁ እንቢና ነው ጌታ ይርዳ አሜንና ይሄ በጣም ከባድ ነው but I'm specially specific የሆነ ነገር ላይ እግዚአብሔር ይናገራል እንዳንጠፋ ስለሚፈልግ ከመንግስቱ እንዳንወጣ ስለሚፈልግ አሜንና ሰይጣን ደግሞ የኛውን ድምጽ እንቢ ብለን እንድንኮበልል እንአልሰማም ብለን በደንብ እንድንጦዝ እንድንጠፋ ይዞረናል ሁሉ ጊዜ ይፈልገናል ሁሉ ጊዜ ከማ ከቤቱ ለማውጣት ከመገኘቱ ለማውጣት ከጉብኝቱ ለማውጣት ከመንግስቱ ለማውጣት ለምን ያለንበት ጊዜያችን እዚህ አይደለም የታጨነው ለሰማይ መንግስት ነው አሜን ከዚህ ጊዜያዊ ሲስተም ወደ ዘላለም መንግስት ሊያስገባን እግዚአብሔር የመረጠን ተካፋዮች ብሎናል አሜን ከዚህ እንዳንጎድል ይፈልጋል ስለዚህ ምን በሉ ዛሬ ከሚጎተጉታችሁ ነገር ይልቅ የእግዚአብሔርን ድምጽ ስሙ ጌታ ኢየሱስ ስሙ የተባረከ ይሁን በምሳሌ ምዕራፍ 1 ላይ ሲናገር 33 ላይ የሚሰማኝ በእርጋታ ይቀመጣል ከመከራ ስጋት ያርፋል አሜንና
ይቀመጣል ካለ በእግዚአብሔር መገኘት ውስጥ በእግዚአብሔር ጥበቃ ውስጥ በእግዚአብሔር አቅርቦት ውስጥ ይሆናል። የሚያስፈራው የሚያሰጋው ነገ ብሎ እንዲሆነ ግራ የሚገባው ነገር አይኖርም። ምን ካለ እግዚአብሔርን ከሰማ። ጌታ ኢየሱስ ስሙ ይባረክ። እግዚአብሔርን እንድንሰማው ጌታ ይርዳን። ከሰማነው እናርፋለን። ከሰማነው ከመገኘት ውስጥ አያወጣንም። አሜን ነው እንዳይመስላችሁ። ዛሬ እናንተ ምንም የቱ ጋር ቆመን እንዳለን እንድናስተውል ጌታ ይርዳን። አሜን። ዛሬ ይሄኛው ድምፅ ከሰማነው እናርፋለን። ይሄኛው ድምፅ ከሰማነው ከስጋት እናመልጣለን። ይሄንን ድምፅ ከሰማን የትኛውም ዘመን ላይ ሲከተለን ከነበረው ከአደገኛው ጠላታችን እናመልጣለን። እስኪ አሜን። ጌታ ኢየሱስ ስሙ ይባረክ። አሜን። እስራኤላን እኮ ከግብፅ አውጥቷቸው ነበር። ከባርነት ቀንበር አውጥቷቸው ነበር። የሚመራቸው መሪ ሙሴን ከመካከላቸው አንስቶላቸው ነበር። ራሱም እግዚአብሔር ቀን በደመና ሌሊት በሳጣም ይመራቸው ነበር። ግን ምን አሉ ይላል? እግዚአብሔር ላይና ሙሴ ላይ አመፁ ይላል። በመሪዎቻቸው ላይ አመፁ። በማ ያ ቸርነት ያደረገለት ያ መና ያበላው ያ ከክፉ ነገር ያመለጠው ያስመለጠው ከባርነት ያስወጣው ከግዞት ያስወጣው ያ እግዚአብሔር ላይ አመፁ። ልባቸውን አደነደኑ፣ አልሰማም አሉት። ጌታ ኢየሱስ ይርዳን። አሜን አሜን። ነው ከእግዚአብሔር የበላ አለ? በእግዚአብሔር ያመለጠ ሰው አለ? እስኪ እጅ ልይ። ምናልባት አንዳንድ ጊዜ እኮ ሰው በራሱ አንዳንድ ጊዜ አለ። ዛሬ ወደዚህ ሐሳብ ውስጥ እንድንገባ ጌታ ይርዳን። አሜን። ይመራቸው ነበረ። ሰውም የሚመራቸው ሙሴ የተባለ አነሳላቸው። መለኮትም ደግሞ ሆኖ ራሱ እግዚአብሔር በሚገርም ሁኔታ ተነስቶ ይመራቸው ነበር። በእሱ ላይ ግን አመፁ ነው የሚለው። እንዳናምፅ ጌታ ይርዳን። አሜን። ቁጥር 8 ላይ የኛውን ነገር ነግረናል። አባቶቻቸው ምን አሉ ይላል? እኔን ተፈታተኑ፣ አስመረሩ። እርሱ ጋር እየተጓዙ እሱን ማወቅ ሲገባቸው ኖ እሱን ከማወቅ ይልቅ እሱን ማስቆጣት እሱን ማስመረር ውስጥ ገቡ ነው የሚለን። ለምንድን ነው ግን የሚለን? ከዚህ ክፍል መጥቶ ከመዝሙረ ዳዊት 95 ክፍል ላይ አውጥቶ እዚህ ጋር የሚናገረን አዲስ ኪዳን ላይ እየተጓዝን ያለን ሰዎች ስለሆንን እግዚአብሔርን እንድንሰማው ያስፈልጋል። አሜን። እስኪ በደንብ አሜን። ክብር ለኢየሱስ ይሁን። አሜን ነው። በሲና በረሃ 40 ዓመት ሲመራቸው የነበረ ኪዳን አድርገው አብረውት ያሉ እነሱ ራሱ ምን አደረጉ ይላል? የዛ ጋር ደርሰው አመፁ ነው ይላል። ጌታ ኢየሱስ የተባረከው። እስኪ በደንብ አሜን። እንደውም ምን አሉ ይላል? በደንብ ነህምያ ላይ ገብታችሁ ብታነቁት ነህምያ ምዕራፍ 9 ነህምያ ምዕራፍ 9 ከቁጥር 9 እስከ 21 ላይ የሚገርም ነገር አለ። ይሄንን ሁሉ አድርጎላቸው በልባቸው ወደ ኋላ ተመለሱ። ምን? ወደ ግብፅ እንመለስ፣ ወደዛ ወደ ቀድሞ ወደ ባርነት ሰፈር እንመለስ፣ ወደዛ የሚመራን ወደዛ የሚወስደን ሰው በእኛ ላይ እንሹም፣ መሪ እንሹማል። ወደ ባርነት የሚወስደን ወደ ኋላ የሚመልሰን ወደዛ ሰፈር እንፈልጋለን። ሁልጊዜ መና ነው፣ ሁልጊዜ ታምር ነው፣ ሁልጊዜ እንደዚህ ነው። በቃ ነው፣ ሰለችው፣ ታበዩ። ወደዚህ ነገር መመለስ እንፈልጋለን። አንድ ሰው ያስፈልገናል፣ መሪ ያስፈልገናል፣ ወደ ባርነት የሚወስደን ወደዛ ሰፈር የሚወስደን። ዛሬ በኢየሱስም ይሄ መንፈስ ከኛ ላይ ይመታ። ኧረ እስኪ በደንብ አሜን። እንፈልጋለን። ሰለችን የሚደረገው ነገር ሁሉ። አንዳንድ ጊዜ በእግዚአብሔር ቸርነት ስንሆን እንዳንለምድ ጌታ ይርዳን። አሜን። እስኪ በደንብ አሜን። ሲታደገን ሲምረን በሚያስፈልገን አቅራቦታችን ሲሆን በሚያስፈልገን ነገር ጣልቃ እየገባ ከፊታችን ሲቀድም ይሄን ሁሉ ሲያደርግ ሰለቹ። ይሄን ሁሉ ሲያቀርብላቸው አንዳንድ ጊዜ ልማድ ሆነባቸው። ግን ያላረጀ ልብሳቸው ያላለቀ ጫማቸውን ሁሉ አላስተዋሉ።
أربع أمت مولي مرات شوك زيابير ما نندون على وقت زاري مران زيابير اندون اندنا وقلبونا اتشني كفت آمين اسكي بنام آمين لازي من نان ربو بتدر رجل لا شو تعمرات بتدر رجل لا شو نقر عالتدمهم عالتدنكم عالركم مملسا زا قدس كباو بتيهم زر زر دوكا هون كانت بكوت قدس حقا سلدس لمن انت نهمي امراف زتين كتر زتين لي اسك حيان ستانا بتميقر من اقري نقراتو اندي بلو ودوانا تملسو جيتا يسوس يبارو آمين ودبار النسفر عندان دكتي اكزيابير هيني اكل مرتون بيتاون اكزيابير هيني اكل اسكوزون كنيا بيلي كباد كون يالك زيابير هنا لندي يالك زيابير يدرسان يالك زيابير هنا كباد لذي زاري بجو تشاتين من المعنى دنقروش يمتو من المعنى سياغينيون سون دن كمسمات ودو حالا عندان الجيتا يرتا آمين نو فلوم قام اكزيابير يدرسان آمين فلوم ملي لمن لجوج سلوهون اكزيابير بلجنة تاچن يمي ستانا ني ستانا يمي ادرقون يادرقلنا دمتون كسبان فتامي اچن يام آمين نو السو بزي بالن بدنگر يهنن خادر رق لسماي لازدگا جن ديت اي بلتن يبلتان آمين نو جيتا يسوس مي بارا لذين دن ناس تقول أربع أمت سرائل يا يوبت بمدر بدا بفتنا كان بماس مرة لباتشو اللي كان يقول جيتا يسوس يتبارك ززي يمنفس كدوسن دمس چلا مالت اللب آمين كاكتر سبات سكازران لحين نمينا تامراتو آيتوال چرمتو آيتوال أنا نجيب السبب المزبور عايمة أباتشو يجزي أبرني على لفاتشو بتن منجد يميأور عايمة دوازات يا لفاتشو بتن منجد عهون أتم اللسونكن أسهل لفواتشو وألفو يهونا بوت هقدر ساتشوال زيكا عني عايمة أتشو يجزي أبر أياسكرمن أياسدنكن أياسكرمن ما نما عايمة أنا ما نما درسنا أنا متودن الناتا تشرن قاني لله تدرت شلارش دعو ما ترى يمي أدرقلن إكزيابير آمين بمنغستو يجمرن إكزيابير سمو يبارك اسكي بدم بآمين سلزدي چلا مالت بطام كبارنو چلا اندانل جيتا يردان نزي سووج قطر سمد لأي يمي نگرن نگر بدم باللزاكب لأي لباتشون عدندنو انبيالو عالسمام مالوين لأنا نازاكب لأي اندان هون جيتا يردان سلزدي إكزيابيرن عالسما كالن كبارنو نزي سووج بقى ولا سو بتشان ده مش شاكر إخيار بمكاكلة شو تناكر هي سنة خاله بند مش شاكر نسودني عندنا شو كمكاكلة شو بزامد رنداي كبو إخيار مال قال وده رفته أي جو بيجي مال كونيا لذي أي جو بيجي مال كونيا زامد ربنا عليه موتوا زامد ربنا عليه كرو زامد ربنا عليه أكتم ولتو كل شيء شاكرون نال زيابرن سنتر مكتل اللي نشل جيت عيدا آمينا سكيت نوك زيابرن من مكتلو اسكم اللي نوك زيابرن من ناملكو أمس لتانا عرب لتان سنسمان بران سلنا داني بيادنين بيادنين نقوسو الاقوم كو انساقن سينو نقوسو الاقوم كو مثل انساقن بيادنن بيادنن ما ايه اغزابر بلن يتكتلنو انا بقصو كمسمات ودوالا انلم انت لاقم قوق مثل ان السجدم بلباتشو اغزابر مسمو كونه متادمچو كونه منفسو بنانته وسط يمينقساقس كونه منم ياكل يبرتا غزوف نغر بينور كقومو غزوف يلق باوسطاچو يالو منفس يبلطا اسكي باكاتو امين اسكي بدن بامين آمين نو كم تعود لك يسمعك يبلطا كم يسفرعك يلك يتناقرعك اغزابير يبلطا يبلطا غوبني حالو
አሳርፋለሁ አሳድግሃለሁ እንዲያደርጋለሁ እንዳይመስል ሊያባብል አይደለም ልጅ ስለሆንክ ይናገረ አሜንና ጌታ ስሙ ይባረክ ልጅ ስሙ ለኛ እንዳለ ሁሉ ነገር ዝም ሲለን እንዳይመስላት እነዚህ ሰዎች ቸርነቱን አይተዋል ማህርነቱን አይተዋል ታጋሽነቱን አይተዋል እንደሚቆጣ ግን አላወቁም በምድረ በዳ ተዋቸው እንዳይተውን ጌታ ይርዳ ሁሉን ሰጥቶን እሱ ለምን ይውጣ ከቤታችን ሁሉን አድርጎ ለምን እሱ ከኛ ህይወት ይውጣ ለዘላለም ከኛ ጋራ ይኑር አረስኪ በደንብ አሜን ለዚህ ነው ብራይልኩ ድምጽ ሰማዋል ቃልን ወደዋለው ቃል ከማር ወለላ ይልቅ ይጣፍጣል አሜንና አንዳንድ ጊዜ የሚከብድ ቃል ሲናገረን ላይጣፍጥ ይችላል ሊመር ይችላል ሊከብድ ይችላል ግን ያለንበት ሁኔታ ነው በዛ ውስጥ ሆነን ግን እሱን እንድንሰማው ጌታ ይርዳን እስኪ በደንብ አሜን ጌታ ኢየሱስ የተባረከው እግዚአብሔር ያዘጋጀውን በረከት ያለ ማግኘት እድል ገጠማቸው ከሁለቱ ሰዎች በስተቀር እናንተ ይሁላችሁ እየተጓዘ ሁለት ሰው ብቻ እዚያ ካቢ ላይ በቃ እግዚአብሔር ያዘጋጀውን በረከት ለማግኘት የሚታደል ቢሆን የቀረነው ደግሞ በቃ እንደዚህ ነው በቃ አትገቡም እንዴ ነው ቢባል አያሳዝንም አይከብድም እየሰማችሁ ነው አይከብድም ይከብዳል ይከብዳል እንዴት ለምን የምን ጥያቄ በውስጣችን ይመጣል እግዚአብሔር አብሮን በመንገዳችን ላይ ሲራመድ የምናደርገውን የምንመልሰው የምንሰራው እግዚአብሔር በዙፋኑ አለ ያያ እስኪ በደንብ አሜን እስኪ በደንብ አሜን ታጋሽ ስለሆነ እኔን ባሪያውን ተሸክሞኛል ታጋሽ ስለሆነ እናንተን ተሸክሟል አሜን ነው ክብር ለኢየሱስ ይሁን እና እግዚአብሔር እንድንስመው ጌታ ይርዳን ክብር ለኢየሱስ ይሁን ዘዳግም ምዕራፍ 1 ላይ ከ34 እስከ 36 ላይ ስለ ካሌብና ስለ ኢያሱ ይናገራል እግዚአብሔር ያዘጋጀውን በረከት የሚካፈሉ መሆናቸው ሰሙ ውጤት ነው አያችሁ የመልሳችን ውጤት ምን እንደሆነ እንሰማዋለን የዛን ጊዜ ውጤታችን አስደሳች ሆነ ስንሰማው እንዘላለን እንደሰታለን ልጃችሁ ከመቶ መቶ ቢያመጣ ያለቅሳል ያለቅሳል አያለቅስም ከመቶ ዘጠኝ ከመቶ ዘጠና ዘጠኝ ቢያመጣ ያለቅሳል አያለቅስም ከመቶ ግን አርባ ሰላሳ ቢያመጣ ያለቅሳል አይገባማ ሲስተሙ ዘግቶታል እንዳይሆንብን ጌታ ይርዳል አሜን ነው እዛ ውስጥ እግዚአብሔር የሚባለውን ነገር እንድንከተለው ጌታ ይርዳል ክብር ለኢየሱስ ይሁን ለዚህ እግዚአብሔርን አለመስማት እግዚአብሔርን አለመታዘዝ ልብን ማጠንከር በጣም ከባድ እነሱ በመሪባ ጸፍ ፈጠሩ ማሳ በሚባለው አካባቢ ላይ እግዚአብሔር ማን እንደሆነ እያወቁ ተፈታተኑት ስለዚህ በዛ ክፍል ላይ የሆነው ነገር ሆነና የሰሙትን ሰሙ የሚጠብቃቸውን ነገር ለመቀበል ጌታ ስሙ ይባረክ አሜን ነው ዛሬም እኛ አማኞች ዋናው ነገር ትልቁ ከነሱ እንድንማር የሚያስፈልገው የሚጠብቀን የእግዚአብሔር መንግስት አለ የሚጠብቀን እግዚአብሔር ያዘጋጀልን ስፍራ አለ ከዛ እንዳንጎድል ዛሬ እግዚአብሔርን እንሰማ ጌታ ይርዳን አሜንና ቤተክርስቲያን አድመጡን ፕሊስ የሆነ ጉዳይ አምልኮ ፕሊስ የሆነ ጉዳይ አገልግሎት ሁሉም ቢዚ ያደረገን አንድ ቀን ይቆማል አልጋ ከያዝን ይቆማል ወደ እሱ ተጠራንበትም ስፍራ ከሄድን ይቆማል ወደዛ እንዳንሄድ ዛሬ እግዚአብሔር እንድንሰማው ጌታ ይርዳን አሜንና ድምፁን ብትሰሙ ከመጋቢው ይልቅ እግዚአብሔርን ስለምትሰሙ ለእግዚአብሔር ድምፅ ቀዳሚ ታዛዦች ትሆናላችሁ አሜን ይሄ እግዚአብሔር ሁላችንንም መርቶናል አሳድጎናል አድርጎልናል ቸርነቱን አሳይቶናል አሜን እስኪ በደንብ አሜን ብዙ ጠላቶቻችን በመንገድ ሊያስቀሩን ሲወረውሩብን ወርዋሪ እጆቻቸውን ሰብስበውልናል አሜን ነው ወይ ገዳዮቻችን ጉድጓድ ቆፍረው ሊቀብሩን ሲሉ ጉድጓዳችንን ደፍነዋል
اسكي بدنبا امين بيزو نغر يونا عمت لا ينيا نغر ميرسابت بوتا غا سيدرس اغزابير ينيا نغر بزي اندا يابقا اديس حيوتن ستونا اسكي امين ايه اغزابير زاري مندن سماو ياسفلغا امين ከሰማነው ለኛ ረፍት ነው ከሰማነው ለኛ ጉብኝት ነው ከሰማነው ለኛ መከናወን ነው ከሰማነው ለኛ በፊቱ የምንቆምበትን ኃይል እግዚአብሔር ይሰጣል ልጆቹ ስለሆነን ይሰጣናል አሜን በጣም እግዚአብሔር ሲናገራችሁ በቃ ሲናገራችሁ የምታለቅሱበት ቦታ የለም ሲናገራችሁ በቃ የቆማችሁበትን ስፍራ የሚከዳችሁ ጊዜ የለም ማንንም የማያውቀውን ነገራችሁ መጥቶ ክሊክ ሲያደርገው ያ እግዚአብሔር ከኛ ጋር እንዳይለየን ጌታ ይርዳን አሜን እስኪ በደንብ አሜን ከፈለግን ይሄኛውን ማሰብ አለብን ደህንነታችንን መፈጸም በእግዚአብሔር ቃል ውስጥ መኖር ድምጹን መስማት ጌታ ኢየሱስ ይባረክ ክብር ለኢየሱስ ይሁን አሜን ዛሬ የሚጠበቅብን ማድረግ እንድንችል ጌታ ይርዳን ወደ ቁጥር 12 ላይ ሄደን سنመለከት አንድ ነገር ይነግረናል ወንድሞች ሆይ ምናልባት ያው እግዚአብሔርን የሚያስዳቹ ክፉና የማያምን ልብ ከናንተ ባንዳች እንዳይኖር ተጠንቀቁ ይላል እነሱ እንደሆኑት እነሱ እንደገጠማቸው እንዳይገጥማቸው በማያምንና ክፉ በሆነ ነገር ተጠላልፋችሁ እንዳትወርቁ እንዳትጎሉ እነሱን የጣለ ፈተና እነሱን የገጠማቸው ነገር እንዳይገጥማችሁ ተጠንቀቁ ይለናል አሜን እንድንጠነቀቅ ጌታ ይርዳን ከሕያው እግዚአብሔር ያገኛችሁትን የሰማችሁትን የያዛችሁትን እንዳያስጥላችሁ ምን ያለ ነገራችሁ ይሄ ራሱ እግዚአብሔር ቃል ቢያወራችሁ ግቡና ተዘጋጁ ተጠንቀቁ መጉደል አለ መውደቅ አለ መጥፋት አለ ሁሌ ድን በድን እንደሄዳለን ብለን እንደምንዘምረው አንዳንድ ጊዜም ቻሌንጅ አለ እዛጋ ግን ማንነኛ በዛ ፊት እንድንቆም ጌታ ይርዳን አሜን ነው አቅም እንድናገኝ ጸጋው እንዲረዳን ክብር ለኢየሱስ ወደዛ ውስጥ እንድንሆን እነሱ በፈተና እንደወደቁ እኛም ደግሞ ደንዳኖች እንዳንሆን የጣላቸው እንዳይጥለን ልባችን ለእግዚአብሔር ድምጽ የሚታዘዝ ይሁን አሜን ነው አንሰሙ ተዋቂ የራሱ ጉዳይ ካላችሁ የራሳችሁ ጉዳይ እንደቀን ይመጣል ይመጣል ያን ቀን ከባድ እንዳይሆንብን ዛሬ እግዚአብሔር ድምጽ እንድንሰማ ጌታ ይርዳ አሜን አንሰሙ እግዚአብሔር ይናገራል አንሰሙ እግዚአብሔር ያወራል አንሰሙ ጭራሽ መቃወም ጀመሩ አንሰማህ ማለት ጀመሩ ሙሴን አልሰማም አሉ መሪው እግዚአብሔርን አልሰማም አሉ ተቃወሙት አሁን አትገቡም ብሎ ሲላቸው ማንን ይስሙ ማንን ይስሙ ኖርማሊ እኔ በተቀጠለልኝ ህይወት በተመረቀልኝ ትልቅ እድል ውስጥ ነው ያለው ገረመው የለም ቢባል ወይም ደግሞ ነው የለውም ቢባል ኦልሞስት 10 አመት 15 አመት ሊያልፍ ይችላል ወይም 20 አመት ሊያልፍ ይችላል ግን እግዚአብሔር በሰጠን እድል ውስጥ ከሆነ እግዚአብሔር እድሜን ይጨምራል ዘመንን ይጨምራል አሜን ነው በተጨመረልን ዘመን ግን ስንኖር ቀባሪዎቻችን ምን ያክል እንዳመለጥናቸው በሐዘን ይመታል አሜን ነው እስኪ ምን ነው አሜን አትሉ አንዳንድ ጊዜ ያለፈበትን መስመር እግዚአብሔር መጥቶ ሲናገር ቆማችሁ በስፋሩ እስኪከዳችሁ አለው ይስማ ከእግዚአብሔር ከበላችሁ ከእግዚአብሔር ከጠጣችሁ ከእግዚአብሔር ከተካፈላችሁ ከባድ እኔ እግዚአብሔር እኮ ብሎ እናንተን ማውራት ከጀመረ ከባድ ነው እዛ ውስጥ እንዳንሆን በማስተዋል እንድንሆን ጌታ ይርዳል እዚህ ዛሬ እግዚአብሔርን መስማት እንድንችል እግዚአብሔርን ማወቅ እንድንችል ዛሬ እንድንሰማው እግዚአብሔር ይርዳን ሁለተኛው የሚለን ነገር ዛሬ ተብሎ ሲጠራ ሳለ እርስ በርሳችሁ ተመካከሩ ነው ማለት ዛሬ እንዳትወርቁ ዛሬ የሆነ ነገር እንዳይገጥማችሁ ዛሬ እግዚአብሔርን ድምጽ ስሙ እምነታችሁን ትታችሁ ተስፋ ቆርጣችሁ ፈተናው ጥሏችሁ መከራው ጥሏችሁ ተግዳሮቱ ጥላችሁ
ወደ ኋላ እንዳትወድቁ በግላችሁ የምትወጡት አይደለም በህብረት ውስጥ ተጓዙ በአንድነት ውስጥ ተጓዙ ተመካከሩ ተነጋገሩ ተጠያየቁ ተፈላለጉ አሜን እስኪ በደንብ አሜን ምክንያቱም እርስ በርሳችሁ ተመካከሩ ሲል አንድ ሰው አይደለም የብዙ ቁጥር ሐሳብ አንድነት ይኑራችሁ በግላችን ሮጠን ምንጨርሰው የለም በጋራ ግን ስንሆን እንመካከራለን ማለት ምን ማለት ነው ሊጥለን ከሚፈልገን ነገር እንዳንወድቅ እርስ በርስ እንሸካከማለን አንዱ ስለ አንዱ ይጸልያል አንዱ አንዱን ይፈልገዋል አንዱ አንዱ ይጎበኘዋል በሚደርሰው መከራ ውስጥ ሰው የለኝ ብለን በሐዘን እንዳንጎዳ ተስፋ በመቁረጥ ብለን አቋርጠን ሩጫውን ትተን እንዳንወጣ ተፈላለጉን ጌታ ስሙ ይባረክ አሜንና እስኪ በደንብ አሜን አንዳንድ ጊዜ አንዳንዶች አሉ ስደውልላቸው ቆይተውም ከሆነ መሽቶም ከሆነ ይመልሱ አንዳንዶቻችን ደግሞ በጣም ከባዶች ነን ለማንሳት እንቸገራለን እግዚአብሔር የሚባለው አምላክ አሁን እንደዚህ ስትገቡ እግዚአብሔር ሲፈልጋችሁ በህብረት ውስጥ ያገኛችኋል አሜንና እስኪ በደንብ አሜን ጉባኤ ማለት በጣም መልካም ነገር ነው አሜንና እስኪ በደንብ አሜን ለምን መሰላችሁ የመጀመሪያ ሰይጣን ሲፈልገን ሊያጠቃን ሲፈልገን የመጀመሪያ ወይ ከአገልግሎት ውስጥ ወይ ከህብረት ውስጥ ወይ ከቤተሰብ ውስጥ ወይ ከራሳችን ማንነት ነው የሚያወጣ ከዛ በኋላ እንዴት አድርጎ እንደሚጫወትብን ራሱ ያውቃል ስለዚህ ይሄኛውን በትክክለኛውን ክልል ይሄኛውን ትክክለኛውን የእግዚአብሔር ሐሳብ የሚፈስበትን እንዳንወጣ በደንብ ጸንተን እንድንቆም ተጠንቅቀን እንድንጓዝ ጌታ ይርዳ እስኪ በደንብ አሜን አሜንና አዎ ክርስትና የግል ነው ግን በጋራ ደግሞ የሚፈልግበት ልክ እንደዚህ ያለ ወቅት አለ ወጋው ብለን ማንጨርሰው ፈተና ነው እስኪ ብለን ማንለው አለ እዛ ውስጥ በህብረት መግባት አስፈልጋለ አሜንና እስኪ በደንብ አሜን ለምንድን ነው ታዲያ ወንድሞች ያለን ቅዱሳን ያለን ደተሰብስበን ሲሆን ያምራል ሩጫችን ያምራል ንግግራችን ያምራል አምልኳችን ያምራል ጉዟችን ያምራል ውበታችን እስኪ በደንብ አሜን ለኔ ውበት ነው እስኪ በሉ እዚህ ብርሱ መሆን የእግዚአብሔር ስም በሚጠራበት እግዚአብሔርን ከሚያመልኩ ከሚያገለግሉ ሐሳብና ህብረት ውስጥ መሆን ለኛ ውበታችን አሜን ነው ክብራችን ነው ጌታ ስሙ ይባረክ ህብረ ቀለማችን ሚገርም የሚሆነው ያን ነው አሜን እስኪ በደንብ አሜን እስኪ ይሁን ተለያየ ከለር ነው ያለን ተለያየ ስም ነው ያለን ተለያየ ቋንቋ ነው ያለን የተለያየ ባህሪ ነው ያለን ግን አምላካችን እግዚአብሔር በሚያየን በሚሰማን ጊዜ እኛ እናምራለን አሜን አሜን ነው ወይ ጌታ ኢየሱስ ተባረከው ክብር ለኢየሱስ ይሁን አቋርጠን እንዳንወጣ ተስፋ ቆርጠን እንዳንቆም ይሄ ክርስትና ማለት ይሄ ነው እንደ ብለን እንዳንተው ሰይጣን ይዞረናል ተብሏል ዞሮ ዞሮ ያገኘን ቀን ማን እንዳያስነካን ቅጣት እንዳያስገባን ምን በሉ ተመካከሩ ተፈላለጉ ተጠያይቁ ተጎበኛኙ ብሉናል አሜን ክብር ለኢየሱስ ይሁን ያቱም ሁላችንም ፍጹሞች አይደለንም ሁልጊዜ የሚረዳን የእግዚአብሔር ጸጋ አሜንና አንዳንድ ጊዜ እንጸልያለን በሚዞረን የአምስቱ ወራዊ ጾሞቻችን ላይ እንጸልያለን ስለ እንትና እንጸልይናለን ስለ አንድ ቤተሰብ እግዚአብሔር በሚሰጠን ሸክም ውስጥ እንጸልያለን ሰውየው ኖርም አልኖርም በእኛ ህብረት ውስጥ በእኛ አካል ውስጥ ስላለ እግዚአብሔር ይሰማል አሜንና ክብር ለኢየሱስ ይሁን እናንተም ደግሞ ባላችሁበት ስፍራ ሆናችሁ እግዚአብሔር የሚባለውን አምላክ ከኛ ጋር የምታመልኩ የእግዚአብሔርን ጸጋ የምትካፈሉ የእግዚአብሔርን ሐሳብ አብራችሁን የምታገለግሉ በዚህ ነገር ውስጥ እንድትታደሙ እግዚአብሔር ልቦናችሁን ይክፈት አሜን እስኪ በደንብ አሜን ጌታ ኢየሱስ የተባረከ ይሁን ጸንተን እንድንቆም ለክርስቶስ ወደፊት ለመሄድ ከእግዚአብሔር ሐሳብ ጋር ተጣምረን ለመሄድ እንድንችል በዚህ ውስጥ እንድንሆን ጌታ ይርዳል አሜን ክብር ለኢየሱስ ፈተና የሚለው ነገር አለ እንደውም ይሄኛው የገጠማቸው ነገር ታዲያ ይሄ የሚንትን ያላቸው ነገር እንዳይሆን
ولكن يجب ان يكون هناك